አቀፍ አካሎቹ ጋር በሙሉ 155ኛ አሰር ኮንስትራክሽን ከሁሉም ሼር ሆልደሮችና ቅርንጫፎቹ ጋር 156ኛ ሱር ኮንስትራክሽን ከሙሉ ሼር ሆልደሮችና አካሎቹ ጋር 157ኛ ተስፋውን ንጉሴ የጠቅላይ ሚኒስትሩ ደህንነት አማካሪ 158ኛ አብዲ ኤሊ 159ኛ ታዬ ደንደአ 160 ጋሻው የአብን የድርጅት ጉዳይ ኃላፊ 161ኛ መላኩ ፈንታ 162ኛ ሜጀር ጄኔራል ሹሜ አብደታ 163ኛ ብርሃኔ ንጉሴ 164ኛ ኢሳያስ ምህረት 165ኛ ሰይድ አህመድ 166ኛ አህመዲን ጀበል 167ኛ ኡስታዝ አቡበከር 168ኛ አሚን ጅነዲ 169ኛ ዳንኤል በቀለ 170ኛ አርስቱ ይርዳ 171ኛ ኢንጂነር ሀብታሙ ተገኘ 172ኛ ብዙ ወርቅ ከተተ 173ኛ አዜብ አስናቀ 174ኛ ተስፋዬ በልጅጌ 175ኛ ጥላዬ ጌጤ 176ኛ ኢንጂነር አብርሃም በላይ 177ኛ አምባሳደር ማርቆስ ተክሌ 178ኛ መሰረት ዘላለም ታደሰ 179ኛ ሜጀር ጄኔራል ተክለ ብርሃን ወልዳረጋይ 180ኛ ዳኛቸው አይጠገብ 181ኛ ደቻሳ ጉሩሙ 182ኛ ጣሰው ገብሬ 183ኛ ኮሚሽነር እንዳሻው ጣሰው 184ኛ ንጉሴ አክሊሉ 185ኛ ብዙነሽ መሰረት 186ኛ እሸቴ አስፋው 187ኛ ተካ ገብረ ኢየሱስ 188ኛ ዮሐንስ ጫላ 189ኛ ብዜና ኤልቀድር 190ኛ ነብዩ ባዬ። ከላይ ስማቹ የተዘረዘረ ሙያቹ የተገለጠ ነገር ግን አንዳንዶች በስም ያልተጠቀሳችሁ ብትኖሩም በስም ከተጠቀሱት ይልቅ የእናንተ እጅግ መጥፎ ነው። ለምን ቢባል እናንተ በስም በግብር የተጠቀሳችሁ እድላችሁ ካልተጠቀሱት የተሻለ ነው። ምክንያቱም በመደንገጥ በፍጥነት በንስሐ በዚያችሁ ቅጽበት ወደ ፈጣሪያቸው ኢምንቶች ሊገቡ ስለሚችሉ ይጠቅማችኋል። ያልተጠቀሳችሁ ግን አይኛን አይመለከትም በሚል ክፉ ስራችሁ የማይታይ የተደበቀ መስሏችሁ ራሳችሁን ስትሸነግሉ በክፉ አጠፋፍና በክፉ አጠፋፍ ትወገዳላችሁ በማለት ነው። እንደ እውነቱ ከሆነ ህወሓት 3 ሚሊዮን አባል፣ ኦህዴድ እንዲሁም በሚሊዮኖች አባል፣ ብአዴን እንዲሁ በሚሊዮኖች አባል፣ ደኢህዴን እንዲሁ በሚሊዮኖች አባል፣ አጋር ድርጅት ተብዬዎች ጋምቤላ፣ ሱማሌ፣ አፋር፣ ቤኒሻንጉል በሚሊዮኖች የተቆጠረ አባል ይዛችሁ አገርን፣ ህዝብን፣ ዘርን ስታጠፉ ኖራችሁ 200 የማይሞላ ሰው ብቻ ወንጀለኛ አገርና ህዝብን ተዋህዶ እምነትን አጥፊ ይሆናል። አይሆንም። ሁላችሁም በሰራችሁም ልክ ውድ ዋጋ ትከፍላላችሁ። አገረ እግዚአብሔር አገረ ድንግል ፍጹም ትጸዳለች፣ እግዚአብሔርም ድንግልም ለወዳጆቿ ተባርካ ተሰጥታለች። ለተሰናባቾች መልካም ጉዞ። በአንደኛ ደረጃ ቅጣት ውስጥ ትወድቃላችሁ። ከላይ በስምም በጥልቅ ስምም ከዚህ በታች በኃላፊነት በጨበጣችሁት ስምም እንዲሁም ከዋናው የአገሪቱ መሪ አብይ አህመድና ካቢኔው ጋር በማናቸውም የጥቅምና የሥራ ዝምድና፣ የጓደኝነት፣ የእምነት መረጃ ሰብሳቢና አገልጋይነት፣ የጦር አዛዥና አዝማችነት እንዲሁም ታዛዥነት፣ በውጭም በአምባሳደርነት፣ በጥቅል ለዚህ መንግሥት እጅ ግር ዐይን ኃይል ሆናችሁ ጠቅላላ የፌዴራል መንግሥታትና አካሎች ሁሉ፣ የተወካዮች ምክር ቤት ሁሉም አባላቶች፣ የፌዴሬሽን ምክር ቤት አባሎች በሙሉ፣ በየክልሉ ያላችሁ የክልል ምክር ቤት አባሎች በሙሉ፣ የአማራ ክልል ምክር ቤት አባሎች፣ የአዴፓ አባሎች፣ የአዴፓ የሥራ አስፈጻሚ ማዕከላዊ ኮሚቴ አባሎች፣ ከክልሉ ጀምሮ እስከ ቀበሌ የተሰበሰባችሁ አስተዳዳሪዎች ከነ ካቢኔያችሁ፣ በክልሉ በየደረጃው ተመድባችሁ የክልሉ መንግሥት ፈቃድ ፈጻሚ ታጣቂዎች፣ ሰላዮች፣ በተዋህዶ ቤተ ክርስቲያናችን አናትና መላ አካሏ የተሰገሰጋችሁ ቆብ አጥላቂ የደህንነቱ ሰላዮች በሙሉ በነጋዴነት ስም የምትታወቁ ሥራችሁና ግብራችሁ ከክልሉ የፖለቲካ ኃይላት ጋር የተቆራኛችሁ ሁሉ፣ የትግራይ ክልል ገዢ ትህነግ ህወሓት እንደ ድርጅት አባላቶቹ በሙሉ፣ በደብረ ጽዮን የሚመራው ካቢኔ በሙሉ፣ የህወሓት ሥራ አስፈጻሚ ማዕከላዊ ኮሚቴ፣ የወጣቶች አደረጃጀት በሙሉ፣ የሴቶች አደረጃጀት በሙሉ፣ በክልሉ ያላችሁ ልዩ ኃይል፣ ሚሊሻ፣ ፖሊስ፣ ደህንነት ሰላዮች፣ የዞን የወረዳ የቀበሌና የጎጥ አመራሮች ከነ ካቢኔያችሁ በመላ አገሪቱ ዛሬም ትላንትም ለዘረፋ የተሰማራችሁ ዘርፋችሁም በክልላችሁ በውጭም በመሐልም የመሸጋችሁ ባለሀብቱ ተብዬ ነጋዴዎች በሙሉ፣ ዘረኝነትን የለበሳችሁ በሙሉ፣ ኢትዮጵያን ባንዲራዋን አረንጓዴ ቢጫ ቀዩን የጠሉ ለተዋህዶ እምነትና ቤተ ክርስቲያን በጥላቻ ለማፍረስ የዘመቱ ያቀዱ ያስተባበሩ ሰንደቃችን አረንጓዴ ቢጫ ቀዩን በእስልምና እምነት ውስጥ ሆነው
ተዋህዶን ኢትዮጵያን ሰንደቋን የጠሉ ምንፍቅናን ካቶሊክነትን የሚያሰራጩ የሚያምኑ በሙሉ በተለይ በዚህ ክልል በውሃት አማራውን እንደ ጠላት ቆጥረው ከተፈጠሩ ጀምሮ ለጥፋቱ ተሰማርተው መሬት ለማስፋት አቅደው በወልቃይት ጠገዴ በመቶ ሺዎች የሚቆጠር ሕዝብ የፈጁ በሌሎችም አካባቢዎች ተሰማርተው ብዙ ሕዝብ በዘሩ በእምነቱ ምክንያት ራሳቸውን የከፉ ወንጀለኞች ሆነው ዳኛና ፈራጅም ሆነው ሕዝብን የጨረሱ የትላንቶችም የዛሬዎችም በሙሉ በጥቅሉ መላው የህወሓት አባል በሙሉ ዓላማውን የደገፉ የረዱ ሁሉ የኦሮሚያ ክልል ገዢ ድርጅት ኦዴፓ በአብይ አህመድ በለማ መገርሳ በሽመልስ አብዲሳ የሚመራ የኦዴፓ ሥራ አስፈጻሚ ማዕከላዊ ኮሚቴና የኦዴፓ መላ አባላት በሙሉ በዚህ ክልል የሚገኝ ማንኛውንም ነጋዴ ባለሀብት በተለይ በዘሩ ተመክቶ በመዝረፍ ከክልሉም ሆነ ከፌዴራል አካላት ጋር በመተባበር የነጠቀ የዘረፈ ድሃውን ከክልሉ በዘሩ ምክንያት ያባረረ የገደለ ንብረቱን የነጠቀ ያቃጠለ በድርጊቱ የተሳተፈ ያስተባበረ ያቀደ በታጠቀው ትጥቁ ይህንኑን ዘረኝነቱን ጭፍጨፋ የደገፈ የተዋሕዶ ቤተ ክርስቲያንን በመዝረፍ በማቃጠል ያቀደ ያሰማራ ያደረገ ያስተባበረ መረጃ ያሰባሰበ በሙሉ በዋቂ ፈታነት በመናፍቅነት የሚታመን በሙሉ ከነ ቤተሰቡ በጠቅላላው ኢትዮጵያን ባንዲራዋን አረንጓዴ ቢጫ ቀዩን የጠሉ ተዋሕዶ እምነትን የጠሉ በአምልኮ ባዕድ በውቃቢ በተብታቢ በአጋንንት ጎታች በሰላቢ የሚያምኑ የሚያደርጉ በእስልምና እምነት ውስጥ ያሉ በዚህም እምነት ተመስርተው ተዋሕዶን የጠሉ ኢትዮጵያን የጠሉ እነዚህም ልክ እንደ ትግሬው ድርጅት ዛሬም ተመሳሳይ ፍጅት በተለይ በአማራው ላይ በተዋሕዶ አማኙ ላይ ያነገሱ በሙሉ የደቡብ ሕዝቦች ክልል ገዢ ድርጅት በሙፈሪያት ከሚል የሚመራ እንደ ድርጅት አባላቶቹ በሙሉ የክልሉ ካቢኔ በሙሉ የሥራ አስፈጻሚው ማዕከላዊ ኮሚቴው አባላት በሙሉ በተለያየ በቅርቡ ክልል ልሁን ብለው ለአገር ጥፋት ድምፁን የሰጠውን በሙሉ የየዞኑን ካቢኔ አባላት ከነአስተዳዳሪዎቹ በሙሉ የወረዳ የቀበሌ ካቢኔዎች ታጣቂ ሚኒሻዎች የክልሉ ልዩ ልዩ ኃይሎች መናፍቆች የተዋሕዶ ቤተ ክርስቲያንን ያቃጠሉ የዘረፉ በሙሉ ኢትዮጵያዊ ዜጋውን በዘሩ ከክልላችን ውጣ ያሉና ያስወጡ የዘረፉ የገደሉ ያስተባበሩ ያቀዱ የመሩ የተሳተፉ በመንፍቅና የሚያምኑ የሚያስተምሩ በተለያየ በአዳ አምልኮ የተጠመዱ በሙሉ አፋሮች፣ ሶማሌዎች፣ ሐረሪዎች በምስራቅ የአገሪቱ ክፍል የሰፈሩ በሙሉ በእስልምና እምነት የሚያምኑ እነዚህም ከውስጣቸው ከተቀቀለ ባቄላ ሳይነካ እንደሚወጣ ባቄላ ልዑል በፈቀደው የሚያተርፋቸው ካሉ በስተቀር ሁሉም በአንደኛ ደረጃ ቅጣት ውስጥ ይወድቃሉ። አጠፋፋቸው በፍጥነት ከመከናወኑ በስተቀር ሁሉም ቅጣቶች ይፈጸሙባቸዋል። ጋምቤላ፣ ቤኒሻንጉል ጉሙዝ እነዚህም ድብልቅልቅ እምነት ያላቸው እስላምም በአዳ አምልኮም እምነት አልባም ሲሆኑ እነዚህ ልዑል ባወቀ ጥፋታቸው ፈጥኖ የሚጠፋው ጠፍቶ የሚቀረው ይቀራል። በኢትዮጵያ ምድር እንዲሁም እሷን በተመለከተ በውጭም የተደራጃችሁ ተቃዋሚዎች በየትኛውም ቅርጽና ይዘት እንዲሁም ዓላማ ተደራጁ። የሁላችሁም ቅኝት ከዲያብሎስ ድርሰት ከመጽሐፈ ጽልመት የሚጠቅስ የዴሞክራሲ ፍልስፍና የአገዛዝ ዘዴ የተቀዳ በመሆኑ እንዲሁም እነ አሜሪካ፣ እነ እንግሊዝ፣ እነ ሳውዲ፣ እነ አረብ ኤሚሬትስ፣ እነ ፈረንሳይ በተቀያያሪ ወይም በመለዋወጫነት ያዘጋጇችሁ ሰብአዊ የዘመኑ የነጭ ባሪያዎች በመሆናችሁ ሕዝቡ ወደ ፈጠረው አምላኩን እንዳይመለከት መንገዱን የጋረጣችሁ ስለሆነ በዚሁ በአንደኛ ደረጃ ቅጣት ውስጥ የምትካተቱ ሆናችኋል። አርቲስቶችና የሚዲያ ሰዎች እንደናንተ ሕዝብን ወደ ጥፋት የነዳ የለም። እጅግ የከፋችሁ የአገሪቱ ጠላቶች የተዋሕዶ እምነትና ሥርዓቷን የተዋጋችሁ አጥፊዎች ናችሁ። የሚዲያ ሰዎች በየቴሌቪዥኑ በብዙ ቻናል እየተከሰታችሁ ሕዝብን ለአጥፊ ገዢዎች እንዲበረከክ የምታደርጉ ለምንዝርና ለክህደት ለዘረፋ ብዙ ጥፋት ሕዝቡን የምትነዱ ክፉ ሆዳደሮች በየሲኒማ ቤቱ ለሆዳችሁ የተሰበሰባችሁ አርቲስት ተብዮች እንደ ጋሪ ፈረስ የሕዝቡን ዐይንና ጆሮ በዲያብሎሳዊ ሥራችሁ የዘጋችሁ ሌሎች የዲያብሎስ እጆች በመሆናችሁ በአንደኛ ደረጃ ቅጣት ውስጥ ተካታችኋል። በመሆኑም እንደ ገዦች ጥፋታችሁ አብሮ ደርሷል። በድሬዳዋና ሐረር